ሰላም ጤና ይስጥልን። በዚህ ቪዲዮ ላይ ዛሬ የምንነጋገረው ሊኒየር ፕሮግራሚንግ ሞዴል ምን ማለት እንደሆነ እና ሊኒየር ፕሮግራሚንግ ሞዴልን ዴቨሎፕ ለማድረግ ማወቅ የሚገቡንን ኪ የሆኑ ፖይንቶች ላይ እና ታይፕ ኦፍ ሊኒየር ፕሮግራሚንግ ሞዴል ላይ ይሆናል ማለት ነው። እዚህ ላይ እንደምንመለከተው ሊኒየር ፕሮግራሚንግ ሞዴል ማለት used to find the best or optimal solution to the problem that requires a decision or a set of decision about how best to use a set of limited resources to achieve a stated goal of objectives ይላል። ይህ ምን ማለት ነው? በአንድ ኦርጋናይዜሽን ውስጥ ለምሳሌ የተለያዩ ፕሮብሌሞች ሊኖሩ ይችላሉ። እነዛ ፕሮብሌሞች በሚከሰቱበት ጊዜ እነዛን ፕሮብሌሞች መጀመሪያ ዲዛይን አድርጎ ወደ ማቴማቲካል ኢኩዌሽን በመቀየር ለዛ ኢኩዌሽን ደግሞ ኦፕቲማል የሆነ ሶሉሽን በመፈለግ ሶሉሽኑን በመጠቀም የሆነ ዲሲዥን ማስተላለፍ ማለት ነው። እና በዛ መሰረት እነዚህ ነገሮች ለማድረግ ሊኒየር ፕሮግራሚንግ ሞዴልን እንጠቀማለን። ሊኒየር ፕሮግራሚንግ ሞዴል የሚጠቅመን ይሄ ነው። አንድ ፕሮብሌም ይኖራል። ያ የተከሰተውን ፕሮብሌም ወደ ማቴማቲካል ኢኩዌሽን በመቀየር ለዛ ኢኩዌሽን ደግሞ ኦፕቲማል የሆነ ሶሉሽን በመፈለግ ከሶሉሽኑ በመነሳት ደግሞ የሆነ ዲሲዥን ለመስጠት ሊኒየር ፕሮግራሚንግ ሞዴልን እንጠቀማለን ማለት ነው። ሊኒየር ፕሮግራሚንግ ሞዴል ማለት ይሄ ነው ባጭሩ፣ እስከነ ጥቅሙ ማለት ነው። ሊኒየር ፕሮግራሚንግ ሞዴልን ደግሞ ዴቨሎፕ ለማድረግ ማወቅ የሚገቡን ኪ የሆኑ ፖይንቶች አሉ። እነዚህ ኪ ፖይንቶች እዚህ ጋር እንደምናያቸው ዲሲዥን ቫሪያብል decision variable ምን ማለት እንደሆነ፣ objective function coefficient, resource availability, set of constraints, non-negative constraints. እነዚህን key pointsዎች በደንብ ካወቅን በኋላ linear programming modelን develop ለማድረግ እንችላለን ማለት ነው። decision variable ማለት እዚህ ጋር እንደምናየው quantities that the decision makers would like to determine ይላል። ይሄ ምን ማለት ነው? የሆነ አማውንት ወይም የሆነ ኳንቲቲ አንድ ዲሲዥን ሜከር ዲተርሚን ሊያደርገው የሚችል ማለት ነው። ዲሲዥን ቫሪያብል ማለት ኳንቲቲ ነው። ያ ኳንቲቲ በዲሲዥን ሜከሩ የሚፈለግ ኳንቲቲ ማለት ነው። ኦብጀክቲቭ ፈንክሽን ስንል ደግሞ የኦብጀክቲቭ ኦፍ ሜኪንግ ዲሲዥን ነው። አንድ ዲሲዥን ለምንድን ነው የምናስተላልፈው? ያ የምናስተላልፈው ዲሲዥን ኦብጀክቲቭ ምንድን ነው? ፕሮፊት ማክሲማይዝ ለማድረግ ነው? ኮስት ሚኒማይዝ ለማድረግ ነው? ምን ለማድረግ ነው? ያ ማለት ነው ኦብጀክቲቭ ፈንክሽን ማለት። ኦብጀክቲቭ ፈንክሽን ኮኤፊሽንት ማለት ደግሞ የሆነ ኮንስታንት ነው፣ ነምበር ነው፣ ኮንስታንት ነምበር ነው። ኮስትን ወይም ደግሞ ፕሮፊትን ሪፕሬዘንት የሚያደርግ ማለት ነው። ማንኛውም ኦርጋናይዜሽን የሚሆን ከኤኒ አካል የሆነ አማውንት ኦፍ ሪሶርስ አለው። አንድን ስራ ለማከናወን በእጁ ያለውን ስራ ለማከናወን የሚጠቀምበት ሪሶርስ አለው። የተለያየ አይነት ሪሶርስ ታይፕ ማለት ነው። ያ ሪሶርስ አቬላቢሊቲ ማለት ያ አማውንት ኦፍ ሪሶርስ አቬላብል ማለት ነው። በዛ ተቋም ውስጥ ወይም በዛ ኦርጋናይዜሽን ውስጥ በእጁ ያለው አማውንት ኦፍ ሪሶርስ ስራውን ለማከናወን ማለት ነው። ሴት ኦፍ ኮንስትሬንትስ ማለት ሁሉም ነገሮች ገደብ አላቸው። ለምሳሌ አንድ ማሽን የሚሰራበት ሀወር በሳምንት የተገደበ ነው። ከሆነ አማውንት ኦፍ ሀወር በላይ ሊሰራ አይችልም ማለት ነው ያ ማለት ሴት ኦፍ ኮንስትሬንትስ የምንለው የተገደበ ነገር ነው። በብርም ሊሆን ይችላል፣ ሪሶርስም ሊሆን ይችላል፣ የሆነ አማውንት ኦፍ ሪሶርስም ሊሆን ይችላል፣ ወይም የሆነ ሀወርም ሊሆን ይችላል፣ የሆነ ብርም ሊሆን ይችላል። ኤኒቲንግ ነው፣ ግን ገደብ አለው። ከዚህ በላይ ያ ነገር በዛ ኦርጋናይዜሽን ውስጥ ወይም በዛ ካምፓኒ ውስጥ ሊሄድ ሊኖር የማይችል ማለት ነው። ሴት ኦፍ ኮንስትሬንትስ ማለት ያ ነው። ነን ኔጌቲቭ ኮንስትሬንትስ ስንል ደግሞ ምን ማለት ነው? የሆነ ነገር ፖዘቲቭ ወይም ዜሮ ሲሆን ማለት ነው። ነን ኔጌቲቭ ኮንስትሬንትስ የተገደበው ነገር ዜሮ ነው ወይም ከዜሮ በላይ ነው፣ ግን ኔጌቲቭ ሊሆን የማይችል ማለት ነው። እና ሊኒየር ፕሮግራሚንግ ሞዴልን ዴቨሎፕ ለማድረግ እነዚህን ነገሮች ከተጠቀመ ካወቅን ዴቨሎፕ ለማድረግ በቀላሉ እንችላለን ማለት ነው። እና ሁለት አይነት ታይፕ ኦፍ ሊኒየር ፕሮግራሚንግ አለን። አንደኛው ማክሲማይዜሽን ነው፣ ሌላኛው ደግሞ ሚኒማይዜሽን ነው። ብዙ ጊዜ ማክሲማይዜሽን ፕሮፊትን ማክሲማይዝ ለማድረግ ነው የምንጠቀምበት፣ ሚኒማይዜሽን ደግሞ ኮስትን ሚኒማይዝ ለማድረግ ነው የምንጠቀምበት ማለት ነው። እና
ሁለት አይነት ሊኒየር ፕሮግራሚንግ ሞዴሎች አሉን። እነሱም ማክሲማይዜሽን እና ሚኒማይዜሽን ነው። የየራሳቸው ወይ ያላቸው እነዚህን ሊኒየር ፕሮግራሙን ዴቨሎፕ ለማድረግ ማክሲማይዜሽን ሊኒየር ፕሮግራሚንግን ዴቨሎፕ ለማድረግ ሚኒማይዜሽን ሊኒየር ፕሮግራሚንግን ዴቨሎፕ ለማድረግ የየራሳቸው ፖይንቶች የየራሳቸው ወይ ያላቸው እያንዳንዱን በኤግዛምፕል በሚቀጥለው ቪዲዮ ለማየት እንሞክራለን። አመሰግናለሁ።